የጠፉት ለማ የዘረጉት ስውር የፖለቲካ ሀዲድና የተሰደዱባት ሀገር ቀና ብዬ ባየው ሰማዩ ከበደኝ ዝቅ ብዬ ባየው መሬቱም ከበደኝ እባካ አምላኬ ጎንበስ ብለህ እየኝ እቺ ግጥምና የሐዘንን ጉርጉሮ በአሁኑ ሰዓት የሚያዜሟት እነ ጀዋር መሐመድ በቀለ ገርባና ለማ መገርሳ ይመስለኛል ጀዋርና በቀለ በቂሊንጦ ለማ መገርሳ በተሰደዱባት ሀገር ሶስቱ ፖለቲከኞች ማለትም ለማ መገርሳ በቀለ ገርባና ጀዋር መሐመድ በድብቅ የብልጽግና ፓርቲን ከጨዋታው ውጪ ለማውጣት ምን ያህል ርቀት ተጉዘው ነበር ባለሀብቱ ድንቁ ደያስስ የኦሮሚያን የወርቅ ሀብት መዝብረው ለፖለቲካ ለመዋል ምን አይነት ስምምነት ፈጥረው ነበር ለማ መገርሳና በቀለ ገርባ በድብቅ ምን ሰርተው ነበር ለማ ወደ ውጭ አገር ከመሰደዳቸው በቀለ ቂሊንጦ ከመግባታቸው በፊት የሚሉትን ጉዳዮች በስፋት ለማየት እንሞክራለን አምስቱ ግለሰቦች ማለትም ለማ መገርሳ ጀዋር መሐመድ በቀለ ገርባ ባለሀብቱ ድንቁ ደያስና የጁንታው ጌታቸው አሰፋ ጠቅላይ ሚኒስትር አብይ አህመድን ከጨዋታው ውጪ ለማድረግና ብልጽግናን በቁጥጥራቸው ስር በማድረግ አዲስ መንግስት የመመስረት ሐሳባቸውና ስውሩ የፖለቲካ ሀዲዳቸው ምን ይመስል ነበር ለማ መገርሳ በአሁኑ ሰዓት በስደት የት እየኖሩ ነው የሚሉትን ጉዳዮች ወደ እናንተ የምናደርስ ይሆናል የመረጃ ምንጫችን ጎልጉል ጋዜጣ ነው ላይክ ኮሜንት በማድረግ እንዲሁም ለወዳጆቹ በማጋራት ቻናላችንን ይደግፉ ይያልን በቀጥታ ወደ መረጃው አለፍን በቀለ ገርባ ከእስር ተፈተው አሜሪካ እስከገቡ ከአሜሪካም ሚኒሶታ ከጀዋር ጋር ጫጉላ ቆይተው እስኪወጡ የሚናገሩትንና የሚያደርጉትን የሚያውቁ የሚያመልኩትን አምላክ ተግሳጽ መስማት የሚችሉ በዙሪያቸውም ሆነ በሩቅ ባሉ ክብር ያላቸው ፖለቲከኛ እንደነበሩ ስምምነት አለ የስምምነት ነበር አቶ በቀለን በኢትዮጵያ ለውጥ ቢፈጠር ሁሉንም ማቻችለው ወደ በጎ መንገድ እንዲመሩ ከመታሰቡት መካከል ቀዳሚው አድርጓቸው የነበረው የዲሲ ነዋሪው ገመቹ በቀለ ከሚኒሶታ ተሐድሶ ይለዋል ተመርቀው ሲወጡ የአንጎል ቀዶ ጥገና ተደርጎላቸው አልባይ ነው የዘውትር የጎልጉል አስተያየት ሰጪ ገመቹ እንዳብራራው አቶ በቀለ ጀዋር በዝግ ቤት ከሰው ለይቶ ቀዶ ጥገና ካደረጋቸው በኋላ ሙሉ በሙሉ ሌላ የማይታወቁ ሰው ሆኑ በቀለ ይፈታ እያሉ ሲጮህ የነበሩ ወገኖችን ከነባንዲራቸው ገፍትረው አላውቃችሁም ዞር በሉ ሲሉ የፖለቲካ ሞት ሞተዋል ወይም በፖለቲካ የሞት መቃብር አፋፍ ላይ ቆሙ የበቀለ ገርባና የጀዋር ወዳጅነት የሸዋ ፖለቲካን መግዛት በአብዛኛው የቄሮ ትግል ተዋንያንና መሪዎች የማዕከላዊ ኦሮሚያ ልጆች ናቸው የሜጫና ቱለማ ትግል ሸዋ ተወልዶ በጋመ ጊዜ ወደ ወለጋ ተወስዶ ሲርመጠመጥ ከአርባ ዓመት በላይ በመቆየቱ የሚበሳጩ የቄሮ ትግል ማዕከላዊ ኦሮሚያ ላይ ሲተከል ትግሉ ወደ ትክክለኛ ሰፈሩ ተመለሰ በሚል አስተያየት የሚሰጡ ጥቂት አልነበሩ የተባለው አልቀረም ትግሉ ከሌሎች ጋር ተጋምዶ በድል አበቃ ጀዋር ትግሉን በሚዲያ እንዲያስተባብር በቅጥር የኦሮሚያ ሚዲያ ኔትወርክን ሲመራ ጎን ለጎን ኔትወርኩን የግል አደረገ ይህ የሆነው ለውጡ የማይቀር ስለሆነ ወደ ስልጣን ለማኮብኮብ መሰረቱን ለመጣል ነበር የትህነግ መወገድ እውነት እየሆነ ሲሄድ ጀዋር በሚዲያ ያወጀውን ንግስናውን ተግባራዊ ለማድረግ ሸዋ ላይ መልህቅ መጣል እንዳለበት አመነ ጉዲና ኃይሉ እንዳለው ለጀዋር የጥድፊያ ዕቅድ በቀለ ገርባ የተመቹ ሰው ሆነው ተገኙ በሚኒሶታ ጀዋር መኖሪያ ቤት ጀዋር በቀለ ገርባን ብቻ ሳይሆን ፓርቲያቸው ኦፌኮንም ተጣባው የኦፌኮ መሪ ዶክተር መረራ ላይ በድብቅ ሴራ ተገምዶ ኦፌኮን የመግዛቱ ሩጫ ተጀመረ በቀለ ገርባ ይህንን አደራ ይዘው አገር ቤት ገቡ ጀዋርም በከፍተኛ ደረጃና ባልተለመደ መልኩ ለመረራ ፓርቲ ሰፊ አየር ሰዓት ይሰጥ ጀመር ኦፌኮና መሪዎቹ በኦኤምኤን ቤተኛ ሆኑ ጀዋር በአዲስ አበባ ሁለት መንግስት የትግሉን መረጃ በማደራጀት በሚዲያ እንዲመራ የተቀጠረው ጀዋር በተገኘው አጋጣሚ የቀድሞ ኦህዴድ መዋቅር ውስጥ የመፈንጨት ዕድል አጋጥመው ስለነበር አዲስ አበባ እንደገባ ሁለት መንግስት አለ የሚል መፈክር ጀመረ ወደ ፖለቲካ ሲመጣ በሜንጫ አንገት እንቆርጣለን በማለት የሃይማኖት ታፔላ ያነሳው ጀዋር ሸዋ ላይ ልብ የሰጠው ባለመኖሩ በአቶ በቀለ ገርባ አማካይነት ኦፌኮን ጭራውን እየቆላ ገንዘብ አሳይቶ ተቀላቀለ ፖለቲካ ለምኔ ሲል የነበረው ጀዋር ያልተረጋጋው ኢትዮጵያ ፖለቲካ ላይ በፈለፈላቸው ሚዲያዎች እንዳሻው መርዝ እየረጨ አገሪቱን አዛላት
ጎን ለጎን መረራና በቀለን ይያዘው ሮሚያን በመዞር የመንግስትነት ህልሙን ያውጅ ጀመር። በዚህ ዘመቻ ውስጥ ድንገት ከታዩት አቶ ድንቁ ደያስ በስተቀር ሌሎች ሂደቶች የቅዱ አካላ ስለነበሩ በኦፌኮ የመካከለኛ አመራሮች ዘንድ ውስጥ ውስጡን ቅሬታ ይሰማ ጀመር። ድንቁ ደያስና ጆዋር ቅሬታው ሳይሰፋና ወደ ውጭ ሳይወጣ ጆዋር ኦፌኮን ገዛው። ለድርጅቱ ቅርብ የሆኑ እንደሚሉት አሁን በቀለና ጆዋር መታሰራቸው እንጂ ቅሬታው ይፈነዳ ነበር። የዚህ ቅሬታ ድምርና እነ ጆዋር ስር ቤት ሆነው መንግስት ላይ ጫና ለመፍጠር በሚል ድርጅቱ ምርጫ መወዳደር እንዳይችል መደረጉ ቅር ያሰኛቸው መረራ ዛሬ ላይ አምቦ እንኳን መመረጥ የማይችሉበት ደረጃ ላይ ደርሰዋል እያሉ ነው። ጆዋር ኦፌኮን ከገዛው በኋላ በኦፌኮ ታሪክ ተሰምቶ የማያውቁ የፖለቲካ ጨዋታዎች ተጀመሩ። የዲቃላ ፖለቲካ ሚስትና ባልን ቤተሰብን እንዲያፈርስ የሚያዞ ነው መጣ። ይህ ሲባልና መድረክ ላይ ሲቀነቀን መረራ፣ ጆዋርና በቀለ ገርባ ሲስቁና በኩራት የትግሉ መሪ መሆናቸውን በሚያሳይ የእብለት ኩራት ውስጥ መሆናቸውን በሚያጋልጥ ገጽታ በቲቪ ይታዩ ጀመር። የዲቃላ ጨዋታው ጠንክሮ ብሔር እየተጠቀሰ አትግዛ፣ አትሽጥ፣ አታናግር፣ አትመልስ በሚል በቀለ ቀለም ቀቢ ሆኑ። ይሄኔ ኦፌኮ የፖለቲካ ሞት ሞተ። አቶ በቀለም ቆመውበት ከነበረው የፖለቲካ ሞት ጫፍ ተንሸራተው አሁን ያሉበት ቦታ እንደገቡ በርካታ የክልሉ ነዋሪዎች ያምናሉ። እርሳቸውም ቢሆን ጸጸት እንደጀመራቸው እየተሰማ ነው። አስክሬን አግቶ ስልጣን ለመያዝ እስከ መገዳደል መድረስ ከሃይማኖተኛው በቀለ ከቶንም የሚጠበቅ ባይሆንም ከነ ቤተሰባቸው አደረጉት። ጆዋር የትኛውን የልቦናቸውን ብሎን ፈቶ እንደጣለው ባይታወቅም በቀለ እንዲህ መሆናቸው በርካታ የሚያውቋቸውን ሰዎች ዛሬ ድረስ የገሃድ ታሪክ መስሎ አይታያቸውም። በተለይ ከእምነት መሰረታቸው አንጻር ሲታይ ጉዳዩን ዝቅጠቱ የበለጠ ያጎላዋል። ለማ መገርሳና በቀለ ለማ መገርሳና በቀለ ገርባ ወዳጅ እንዲሆኑ ሲደረግ ሆን ተብሎ እንደነበር ስለ ጉዳዩ የሚያውቁ ይናገራሉ። የአንድ አካባቢ ሰዎች እንደሆኑ የሚነገርላቸው ሁለቱ ፖለቲከኞች በተፈጠረው አጋጣሚ ለመግባባት ጊዜ አልወሰዱም። አቶ በቀለ ጆዋር ባስቀመጠው ስሌት መሰረት ለማ መገርሳን ከኦህዴድ ለመለየትና አዲስ በሚቋቋም የኦሮሞዎች ድርጅት ውስጥ መሪ እንዲሆኑ አስማሙ። ብልጽግና የሚባል ፓርቲ እንዳይቋቋም አቋም እንዲይዙና ቢቻላቸው ኦህዴድ ውስጥ ይህን አካሄድ የሚቃወሙ ኃይሎች እንዲበረክቱ የቤት ሥራ እንዲሰሩ ሆኑ። ለእሳቸው ይህ የቤት ሥራ እየተሰራ በጆዋር ሚዲያዎች ሚስጥር ወይም ሰበር ዜና እየተባለ የኦህዴድ ሥራ አስፈጻሚ ስብሰባ ውጤቶች ዜና እንዲሆኑ ይደረግ ነበር። አቶ ለማ የውስጥ ለውስጡ ትግል አልሆን ሲላቸው በገሃድ ከወዳጃቸው ጠቅላይ ሚኒስትር አብይ ተለዩ። አቶ በቀለ የገፏቸው ለማ ልዩነታቸውን አደባባይ አወጡ። ሚዲያው ዜናውን አራገበው። ወቅቱ እነ በቀለ ገርባና ፕሮፌሰር ሕዝቅኤል ጋቢሳ መቀሌ እየተመላለሱ ከትህነግ ጋር የሚዶልቱበት በመሆኑ የትግራይ ሚዲያዎች እረኛውን ግደል በጎቹ ይበተናሉ ለሚለው ዘመቻቸው ነዳጅ ሆነላቸው። በቀለ ገርባና ባልደረቦቻቸው ኦህዴድ ውስጥ ያለውን ልዩነት ትግራይ ሆነው ይተነትኑ ጀመር። ዛሬ ሁሉም እንደታሰበው ሳይሆን በሌለ ውጤት ለማ አሜሪካ፣ በቀለ ቂሊንጦ ናቸው። ለማ መገርሳም በአሁኑ ሰዓት አሜሪካ ይኖራሉ። ድንቁ ደያስ፣ ጌታቸው አሰፋ፣ ጀዋር ለማ መገርሳ ከጠቅላይ ሚኒስትር አብይ እንዲለዩ ሲሰራና ድርጅቱን አፍርሰው አዲስ በሚቋቋሙ የኦሮሞዎች ድርጅት ውስጥ መሪ ሆነው ብቅ እንደሚሉ ቃል ገብቶ ነበር። ኦህዴድን ለማፍረስ የተወጠነው ውጥን ከፈረሰ በኋላ በሚደንቅ መረጃ ግንባር የሆኑት የጀዋር ወዳጅ ድንቁ ደያስ ናቸው። የሪፍት ቫል ዩኒቨርሲቲ ባለቤት አቶ ድንቁ ደያስ ከትህነጉ የደህንነት ማሽን ጌታቸው አሰፋ ጋር በቀጥታ ይገናኝ ነበር። ጉዳዩን በቅርበት ሲከታተሉ የነበሩ እንዳሉት ጠቅላይ ሚኒስትር አብይ አቶ ድንቁን ጨምሮ በርካታ የክልሉ ባለሀብቶችን ሰብስበው ውርድ ከራስ ነው በማለት ከትህነግ ጋር ባይል ከሰከሱ እንደሚሻል አሳስበው ነበር። ስራቸውን አርፈው እንዲሰሩ ከአንዴም ሁለቴ መክረዋል። አቶ ድንቁ ጀዋር በጎፈንድሚና በሌሎች አይነት ድጋፎች የሚያገኘውን ሀብት በኢትዮጵያ ብር እየቀየሩ በመስጠት እነ ጀዋር ከትህነግ ጋር በመሆን በአጭር ጊዜ መንግስት ለመሆን ላወጡት እቅድ የሚውል በጀት ከጌታቸው አሰፋ ሲለቀቅ ያንን ለማከፋፈል አቶ ድንቁ ሚና ወስደው ይሰሩ እንደነበር ደህንነቱ ሙሉ መረጃ እንደደረሰው ሲታወቅ ሀገር ጥለው ሄዱ። ድንቁ ደያስ ለዚህ አስተዋጽኦአቸው የለገደምቢ ወርቅ ማምረቻን እንዲገዙ እንደሚመቻችላቸው መንግስት እንሆናለን የሚሉት እነ ጀዋር ቃል ገብተውላቸው እንደነበር ራሳቸው ለሚቀርቧቸው ወገኖች መናገራቸውን ገልጸዋል።
መንግስት ሳይሆኑ ሀብት ክፍፍልና ሽያጭ ውስጥ የገቡት ነጃር ድንቁ ደያስ የሚያሰማራቸው አካላት ዛሬ በጀት ደርቆባቸዋል። እንደሚሰማው ከሆነ መንግስት የድራማውን ሙሉ መረጃ ለህዝብ ይፋ ለማድረግ እየሰራ ነው። ያስከሚሁን ድረስ ግን ነጃር እንዲፈቱ ሽምግልና ለሚመጡ አካላት መንግስት መረጃውን አሳይቶ ሽማግሌዎቹ ደንግጠው መንግስትን ይቅርታ ጠይቀው እንደወጡ ተሰምቷል። ሲጠቃለል ጃር በቀለ ገርባ ለማ መገርሳና ተባባሪዎች በድንቁ ደያስ የበጀትና የስልጣና ሎጂስቲካ አቅራቢነት በሚዲያዎች አጃቢነት ዳግም ወደ ቤተ መንግስት ይከንፍ የነበረው የተነግ ባቡር ተሰበረ። በዚህ ሰንሰለት ውስጥ ከነበሩት የተነገዋና ምርዛ አከፋፋዮች ባሉበት መከኑ፣ የተቀሩት ተማረኩ። ጥቂቶች ወደ ዋሻ አምርተው የዘረፉትን ሀብት በመርጨት 27 ዓመት ያስራቡትን ህዝብ ለዳግም ፖለቲካ ማገገሚያው አሉት። የተነግ መጫወቻ ካርድ ሆነው ሲያገለግሉ የነበሩትና በኦሮሞ ህዝብ ደምና አጥንት ላይ ሆነው ዳግም ከተነግ ጋር አዲስ ፍቅር መስርተው ሲደንሱ የቆዩት እነ ጃዋርና በቀለ ገርባ ራሳቸውን ወህኒ ከተቱ። ዛሬ በርካቶች እንደሚሉት መረራም ሆነ እስር ቤት ያሉት የኦፌኮ አመራሮች ከተነግ ጋር የጀመሩት አዲስ ዳንኪራ ከማይወጡት የፖለቲካ ቅርቃር ውስጥ ከቷቸዋል። ጃዋር ኦፌኮን በበቀለ ገርባ አሻሻጭነት ከሸመተ በኋላ ኦፌኮ በማይታወቅበት የኦሮሞ ልጆችን በሚከፋፍል ዲቃላ ያለ ደረጃ በሚመድብ ከዚያም በላይ ኦሮሞን በመድር ላይ ባለ ሁሉም አይነት የግፍ መርዝ ዘፍዝፎ ሲያሰቃይ ከነበረው የተነግ ጭራቅ አመራር ጋር ዳግም አሸሸ ገዳሜ ማለቱ የኦሮሞዎችን አንገት አስደፍቷል። እነ ጃዋር ብቻቸውን የቀሩትም ለዚሁ ነው። ሌላው ኦሮሞን ያሳፈረው የአርቲስት አጫሉን አስክሬን በማገት ሞቱን ሰርግና የስልጣን እርካም መጨበጫ ለማድረግ የተፈጸመው አጸያፊ ተግባር ነው። ከሞቱና አሟሟቱ በላይ የገዛ ወገኖቹ አስክሬኑን ክብር ከልክለው መታየታቸው፣ ሞቱን ተከትሎ ባወጁት አዋጅ የደረሰው እልቂትና የንጹሐን ደም ኦሮሞን አስከፍቷል። ይህንን ሁሉ የግፍና የውርደት ብልኮ ወደ ምርጫ ማምጣትና ማሸነፍ ይቻላል?